አፍቅረው የተከዱ አምስት ተወዳጅ ዘነኞች ሰላም ለእናንተ ይሁን ውድ ቤተሰቦቻችን ለዛሬ ያሰናዳንላችሁ ከድምጻውያን ዓለም ጎራ ብለን አንድ ምርጥ ጉዳይ ይዘን መጥተናል አፍቅረው መከዳት እጅግ የተለመደ ክስተት ወደ መሆን በተሸጋገረ በዚህ ጊዜ ጉዳዩ የአርቲስትና የዘነኞች ጉዳይ ሲሆን ጥቂትም ቢሆን ማስገረሙ አይቀሬ ነው እነዚህ ዘነኞች በአንድ ወቅት ይወዱትና ይንሰፈሰፉለት የነበረ ሰው የኔ የሚለው ትዳርና ቤተሰብ እንዳለው ተገልጦበት አለም ሌላ የፍቅር ህይወት ያለው ሆኖ ይገኝና ትዳር ሊመሰርቱ ነው ስንል ከዚህ ቀደም የጠበቅናቸው ነገር ግን አፍቅረው እና ወደው የኔ ይሆናል ብለው ካሰቡት ሰው ባንዳንድ አስገራሚ ምክንያቶች የተለዩና ባፈቀሩት ሰው የተከዱ አምስት አርቲስቶችን በዚህ ቪዲዮ እናግራችኋለንና አብራችሁን ቆዩ ስለዝነኞቹ ማንነትና በፍቅር ስለቀለደባቸው አስደናቂ ሰው ማንነት ከዛም ካፍቃሪነት ፍቅር የለም ወደሚል አስተሳሰብ ስለመለሳቸው ጉዳይ እንዲሁም አሁን ስላሉበት የህይወት ምዕራፍ ምርጥና ታማኝ መረጃ የምናጋራችሁ ሲሆን ቪዲዮውን እስከ ፍጻሜው በመመልከት አዳዲስ ቁም ነገሮችን ያገኙ እንላለን። ይህ የሀበሻ መጣምስት ነው። አምስተኛ አዲሳለም ጌታነህ የሳምንቱ የሶሻል ሚዲያ ማድመቂያ ከሆኑና ጉዳዮቹ ማሐከል የዝነኛ ጉዳይ ቁጥር 1 ነው። ተዋናይት አዲሳለም ጌታነህ የሁለት ልጆች አባት በሆነ ሰው የተጭበረበረችበት አሳዛኝ የፍቅር ህይወቷ በራሷ በዝነኛዋ አንደበት ከተተረከበት ጊዜ አንስቶ ጉዳዩ የማህበራዊ ሚዲያው አብይ ጉዳይ ሆኗል። አዲሳለም የኔ ባለችው ሰው መከዳቷ ለከፍተኛ የልብ ስብራት ዳርጓት እንደነበር ተናግራለች። ልቧን ሰርቆ ከሱ ውጪ ሰው ያለ ስካይመስላት ድረስ በልቧ መካከል ቤቱን ሰርቶ በኋላም ላይ ያላወቀችው ድብዳ ሲፈጠርባት ጊዜ የነስቷን ልብ የሰበረው ግለሰብ አቶ ጌታቸው ተማመል ይሰኛል። ይህ ሚሊየነር ግለሰብ በሀብት ላይ ሀብት የደራረበ የልደት ቀኗ ከ2.5 ሚሊዮን ብር በላይ የወጣበት ቅንጡ መኪና ይሸለማት ኋላ ላይም የሁለት ልጆች አባትና ባለትዳር ሆኖ ተገኝቶ የዝነኛዋን ልብ ሊሰብር የቻለ ግለሰብ ነው። ዝነኛዋ የእድሜ እኩያቸውንም ከኔ የጎላ ስህተት ተማሩ ስትልም የደረሰባትን ከፍተኛ ሀዘን በሌሎች ላይ እንዳይደርስ መክራለች። ጥቂት በማይባሉ ተወዳጅ ፊልሞች የምታወቀው አዲስ ለሁለት አመታት ያህል በሙሉ ልቧ ስታፈቅረው በነበረው ግለሰብ በከፍተኛ ሁኔታ በመሸወዷ በርካቶች አዝነውላታል። እሷም ሰዎች የዋህነትን እንደሞኝነት ቆጥረው ሊጠቀሙባችሁ ይፈልጋሉ ስትል መክራ ልባችሁን ለማንም መስጠት እንዳለባችሁ ተጠንቅቃችሁ መምከር አለባችሁ ስትል ትጨምራለች። በቁሳዊ ነገሮች ሊገዟችሁ ከሚፈልጉ ባለሀብቶች ልትጠነቀቁ ይገባል ስትል እህቶቻችንን መክራለች። ዝነኛዋ አሁን ላይ በተረጋጋ ሰላም ውስጥ እንደምትገኝና ያንን አስቸጋሪ የመከራ ጊዜ እንዳለፈችው ተናግራለች። አዲሳለም ብዙዎች እንደሚሉት ስህተት ሰርታለች። እስቲ ለኮሜንት መጻፊያው በኩል ሐሳባችሁን አጋሩ። አራተኛ ቃልኪዳን ጥበቡ በሀገራችን ጸባየ ሰናይ ከሆኑ እንስት አርቲስቶች መሃል ትጠቀሳለች። ከስኬታማ ትዳሮችም ተርታ ቢሰለፍ የቃልኪዳን ጥበቡና የታሪኩ ብርሃኑ ባባ ጥምረት ተጠቃሽ ነው። ታዲያ ይሄ ብዙ የተባለለት ትዳር ሳይሰምር ቀርቶ ለመለያየት ሲዳረጉ ተመልክተናል። ብዙ እልህ አስጨራሽ የሆኑ ተጋድሎ አድርጋ አብሮ የመሆን ጥረቷ ያልተሰካከላት ተዋናይቷ ይህንን ትዳር ለማትረፍ ያላትን ሁሉ እንደሰጠች ተዋናይት ቃልኪዳን ተናግራለች። ዋንደኛው ለትዳራቸው መፍረስ ምክንያት ሆኖ የቀረበው የታሪኩ ብርሃኑ አምሽቶና ሰክሮ በተደጋጋሚ መምጣት በቃልኪዳን አማርኛ ሲገለጽ በተደጋጋሚ አግባብ ያልሆኑ ባህሪ ማሳየቱ እንደሆነ ተገልጿል። በትዳር ከሰባት አመት በላይ ቆይተው የተለያዩት ጥንዶቹ በፍቅር በነበሩበት ጊዜ አንድ ወንድ ልጅ መውለዳቸው ማይዘነጋ። በመዲናይቱ ውስጥ ባሉ የምሽት ክለቦች ውስጥ የማይጠፋው ባባ በተለያየ ጊዜ ከተለያዩ ሴቶች ጋር መታየቱን የአይን እማኞች ይመሰክራሉ። በሀገራችን ካሉ ጥቂት ባለተሰጦ አርቲስቶች ታሪኩ ብርሃኑ ተጠቃሽ ነው። ታዲያ ለተዋናይት ቃልኪዳን ጥበቡ ተገቢውን ፍቅር ሊሰጣት ባለመቻሉ አርቲስቷ ለከፍተኛ ድብርት ሊያጋልጣት መቻሉ የቅርብ ጊዜ ትውስታችን ነው።
እንደ ቃልኪዳን ያሉ ውብ የሀገራችን በርካታ አርቲስቶች ባለሀብትና ሚሊየነር ያሳደዱ በሚያገቡበት በዚህ ወቅት ቃልኪዳን ጥበቡ ግን ለፍቅር የታመነች ለማህተቧና ለቃልኪዳኗ የማትረታ እንደሆነች ፍቅታቸው ትዳር በፊትና በኋላም አስመስክራለች። ብዙዎች አርቲስቶች ከፍቺ በኋላ ባገኙት ሀብት ተንደላቀው ሲኖሩም ተመልክተናል። ተዋናይት ቃልኪዳን ጥበቡ ግን በልባቧ በመጣቸው ጥረት ልጇን በማሳደግ ላይ ትገኛለች። ሶስተኛ ሜላት ነብዩ ካንድም 23ቴ አለጥላሁን እነቱን አቆ አርቲስት ሜላት ነብዩ ካንድም 2ቴ ሞክረው አልሆን ያላት ነገር ቢኖር የፍቅር የሚሉት ረቂቅ ዓለም ነው። ብዙ የተባለለት የአርቲስቷና የሄኖክ ድንቁ ግንኙነትም መጨረሻው አላምር ብሎ ማለፉ የቅርብ ጊዜ ክስተት ነው። አጅሬ ሄኖክ በይፋ ከሜላት ጋር የፍቅር ግንኙነት እንደጀመሩ ካሳወቁበት እለት አንስቶ ያለፈው የህይወቱ ምዕራፍ የተጋለጠ ለካ እንዲህም ያለ ሰው ኖሯል በሚል መነጋገሪያ መሆን ቢጀምርም ቆንጆ ሜላት በቃ ውድድ አደርጓለሁ ትላንቱ ትላንት አልፏል ዛሬ ለኔ የሚገባ ሰው ነው ብላ እስከ ጥግ ድረስ ተማክታለት ነበር። ሄኖክም ህይወት ይቀጥላል ሲል ትላንት እኮ እያሉ ሲያብጠለጥሉበት የከረሙትን ሁሉ በቸልተኝነት አስደምሟል። ሜላትም በበኩሏ ከናንተ መካከል ነውር የሌለበት ቢኖር ውድ ፍቅሬን ይውገረው በሚል አቋም ጸንታ በታታሪነት ስትወደው ከረመች። በኋላም ላይ ምክንያቱን ብዙም ግልጽ ሳያደርጉልን ጨዋታ ፈረሰ ዳቦ ተቀወረሰ ብለው ተለያዩ። ብዙዎች ታይ አይሆንሽም ስንላት እንቢ ብላ ሲሉ የሰላተችታቸውን ያጅጉዱ ጥቂቶች ገላገላት ሲሉ ከልብ የመነጨ ደስታቸውን ገልጸውላታል። ከዚህ ሁሉ በኋላ ብቻኝነቴ ይሻለኛል የሚለውን የቴድሮስ ካሳውንን ዜማ እለተለት ያዳመጠች ኑሯን መክፋቱን ተያዘችው። ሁለተኛ ባዩሽ ከበደ በህይወት እሳት ውስጥ ተፈትነው ወርቅነታቸውን ካስመሰከሩ ጥቂት ዝነኞች መሃል አርቲስት ባዩሽ ከበደ ሚጡ አንዷ ነች። ገና በ16 አመቷ የ10ኛ ክፍል ተማሪ ሳለች ኤማንዳ የተሰኘ በይዘቱና በታሪክ አወቃቀሩ የተለየ ፊልምን በመስራት በርካቶችን ያስደመመች አርቲስቷ የፍቅር ህይወታቸው መልካም ነው ከሚባልላቸው አርቲስቶች መሃል አንዷ ነበረች። ታዲያ ይህቺ ተዋናይት የኔ ከምትለውና ከልጅነት ጓደኛዋና የትዳር አጋሯ ከነበረው ግለሰብ ጋር መለያየቷ ተሰምቷል። ከፊልም ደራሲና አዘጋጅ ከሆነው ገብረ ህይወት ገብረ ጨርቆስ ጋር በትዳር ላለፉት 10 አመታት የቆየች ቢሆንም የግለሰቡን የዘቀጠ ማንነት ባጋለጠ ምክንያት እንደተለያዩ የቅርብ ወዳጆቿ ተናግሯል። ራሄ ተዋናይት ገብረ ህይወት ገብረ ጨርቆስ ከዝነኛዋ ውጪ ሲወሰለት በመገኘቱ ምክንያት መለያየታቸውን ውስጥ አዋቂ ሹክ ብሎናል። አንደኛ ሰይፉ ፋንታውን እንደሚታወቀው የሰይፉ ሾ ከዝነኛ እስከ ወሬና ከታዋቂ እስከ አለቅላቂ የሚቀርብበት ሾ ነው። ነገር ግን እስከዛሬ ለምንድነው ቴዲ አፍሮ ሊቀርብ ያልቻለው? እንደሚታወቀው ቴዲ አፍሮ የኢትዮጵያን ህዝብ በፍቅር የገደለ የሙዚቃ ሰው ሲሆን የሚወደው ህዝብ አድፍጦ በሚጠብቀው የሀገሪቱ ጠቅላይ ሚኒስትር ሳይቀር በቀረበበት ሾ ላይ ሊቀርብ ያልቻለው ከሰይፉ ጋር እንዴት ባለ ስር የሰደደ ግጭት ቢኖራቸው ነው የሚል ጥያቄ የብዙዎች ነው። አንዴም እንኳን ቢሆን ሰይፉ ስለ ቴዲ አያነሳም። ቴዲም ቢሆን ሰይፉ ስለሚሉት ጋዜጣን ሰምቶ የሚያውቅ እንኳን አይመስልም። ግን ለምን? ጉዳዩ ወዲህ ነው። በቴዲ አፍሮ እና በሰይፉ ፋንታውን መሃል እንደዚህ ትልቅ ተቃርኖን ሊፈጠር የቻለው ጉዳይ የአምለሰት ሙጬ ጉዳይ ነው። የግጭታቸው መነሻ ቴዲ አፍሮ ከአምለሰት ጋር ፍቅር ቢጤ በጀማመረበት ሰሞን ነው። ልጅቱ በወቅቱ ከሰይፉ ጋር ጥብቅ ግንኙነት ነበራት። ይህ ማለት ማስታወቂያ፣ ፊልምንና ሌሎች ብዙ ጉዳዮችን አብሮ መስራትን ያካትታል። በወቅቱ ሞያዋ ነበርና በሜካፕ አርቲስትነት ወደ ቴዲ አፍሮ ቤት አምለሰት ጎራ ትላለች። ዝነኛዋን ሜካፕ ልትሰራ እዚህ ጋር ነበር ቴዲ በርካታ ሙዚቃዎችን የደረሰላት አምለሰትን የጠበሰው። በተቃራኒው ደግሞ የአፍቃሪዋ ሰይፉ ልብ መሰበር የጀመረው ይህኔ ነበር። ቴዲና አምለሰት ግንኙነታቸው እየጠበቀ መጣ። የሰይፉና የቴዲ ቁርኝነት ደግሞ እየላላ አምለሰት ከሰይፉ ጋር የነበራትን የፍቅር ግንኙነት በመደበቅ እንደውም ከናካቴው መፈጠሩንም በመርሳት ከቴዲ ጋር ቅርርቧን አከረረችው። ይህ ጉዳይ ለአፍቃሪዋ ሰይፉ ትልቅ ራስ ምታት ሆነ። ያው ፍቅራቸውን ሚዲያ ሳይገልጠው ህዝብ ሳያውቀው በወቅቱ ከእርሱ በላይ ዝነኛው ወደ ነበረው ቴዲ ፍቅሩ ኮበለለች። አበቃ። ውድ ተመልካቾቻችን
ለዛሬ ያሰናዳንላችሁ ይህንን ይመስላል። ቪዲዮውን ከወደዱት ላይክ እና ሼር በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን ሰብስክራይብ ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለዝነኛ ሰዎች ወይም ስለሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን ያስቃኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ አርስት ካለ በኮሜንት መጻፊያ በኩል አድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግሞ ደግ ደጉን ከደጋጎች በላይ በጎ በጎን ከበጎች ጥፍ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ። Am I the fill your